ሰላም ሰላም ውድ የተከበራችሁ የሃዋፕት ቤተሰቦች እንዴት ናችሁልኝ? ዛሬም በሌላ በአዲስ ቪዲዮ ተመልሰናል ማለት ነው። ዛሬም የመጣውላችሁ አንድ አሪፍ ፕላትፎርም ስላለ እዛ ላይ አብረን ሪቪው እንድናደርግ ነው ማለት ነው ጋይሶችዬ። ሶ እንግዲህ ለሃዋፕት ዩቲዩብ ቻናል አዲስ ከሆናችሁ እባካችሁ ሰብስክራይብ በማድረግ ቤተሰብ ይሁኑ ማለት ነው። እንዲሁም የዛሬውን ቪዲዮ ሁላችሁም ላይክ ማድረጋችሁን አትርሱ። እንዲሁም የተለያዩ ሶሻል ሚዲያዎች ላይ ሃዋፕትን መቀላቀላችሁን አትርሱ ማለት ነው። አሁን ቀጥታ ወደ ዛሬው ቪዲዮ ወስዳችኋለሁ ማለት ነው። የተከበራችሁ ቻናሌ ቤተሰቦች ዛሬም እንግዲህ በጣም አሪፍና ሎንግ ተርም የሚባሉ ሲዲቲ ፕላትፎርም ይዤላችሁ መጥቻለሁ። ሊንኩ ዲስክሪፕሽን ላይ ቦታ ላይ አለላችሁ። እሱን ክሊክ በማድረግ እንደምትመለከቱት ተገቡና ሁላችሁም ብቻ አስገባላችሁ መዘገባላችሁ እንደምትመለከቱት ማለት ነው። እዚህ ጋር እንግዲህ ኢሜይልንና ፓስወርድን አስገባለሁ ማለት ነው። ከዛ በኋላ ፓስወርድን አስገብቼ ሎጊን አድርጋለሁ ማለት ነው። በጣም ቀላልና በጣም ሎንግ ተርም የሆነ አሪፍ ፕላትፎርም ነው እንደምትመለከቱት ማለት ነው። ከዛ እዚህ ጋር እንግዲህ ጨረሰ ማለት ነው። ከዛ በኋላ ከገባው በኋላ እንደምትመለከቱት ይሄን ዌብሳይት ተዘገቡና ሚኒመም 8 ዩኤስዲቲ ኢንቨስት ማድረግ አለባችሁ። በየቀኑ ደግሞ አንዳንድ ዩኤስዲቲ ይሰራላችሁ ይላችኋል። ቪአይፒ ዋኑ አንዳንድ ዩኤስዲቲ ነው በየቀኑ የሚከፍላችሁ ማለት ነው። ሶ እንግዲህ ዲፖዚት ለማድረግ 8ቱን እላይ ጋር 8 እዚህ ጋር ዲፖዚት የምትመለከታለች ይሄን አድሬስ ሼር በማድረግ የምትጠቀሙበት ዋሌት ላይ በመሄድ 8 ዩኤስዲቲ ትልካላችሁ። ከዛ እንግዲህ ቪአይፒ ዋን ይከፈትላችኋል። ከዛ በኋላ እሱን ክሊክ ታደርጉትና ጎቱ ፊኒሽ የምትባን ክሊክ ታደርጋላችሁ። ዘን እንግዲህ ሎዲንግ አድርጎ ይጨርሳል ማለት ነው። ከዛ እንግዲህ ጨረሳችሁ፣ አሁን እንግዲህ በቀጥታ ያላችሁን ባላንስ ዊዝድሮ ማድረግ ትችላላችሁ። ሶ እንግዲህ ዊዝድሮ አለምትሏን ክሊክ ታደርጋላችሁ ማለት ነው። ከዛ እዚህ ጋር ምን ያለው ዩኤስዲቲ ማውጣት እንደምፈልጉ እዚህ ጋር አድሬሳችሁን እዚህ ጋር ፓስወርዳችሁን አስገብታችሁ ኮንፊርም ትልታላችሁ ማለት ነው። ከዛ እንደምትመለከቱት ሶስቱንም አስገብቼ ጨርሻለሁ ማለት ነው። አድሬሴንም ፓስወርዴን እንዲሁም ደግሞ ምን ያህል አማውንት እንደማወጣ አስገብቼ ከጨረስኩ በኋላ በቀጥታ ዊዝድሮ ያደርግልኛል ማለት ነው። እንዲሁም ደግሞ ያለምንም ኢንቨስትመንት ገንዘብ መስራት የምትፈልጉ ልጆች እዚህ ጋር ቲም የምትመለከታለች እሷን ክሊክ በማድረግ የተለያዩ እንትኖች ላይ ሼር በማድረግ ገንዘብ መስራት ይችላላችሁ። ባይናንስ ላይ ይገባልኝን ዊዝድሮዋል ፕሩፍ ደግሞ ላሳያችሁ ማለት ነው። ይህ ገዛ ጋይ ሱዚ አንድ ዩኤስዲቲ ወደ አካውንት የመግባቱ ተረጋግጧል። የዛሬ ቪዲዮን ይመስል ነበር። በቀጣይም በሌላ ቪዲዮ እስክንገናኝ ይመች